ስንት ወራት የማይደግም ሰው አለ። አንድ ኪሎ ሽንኩርት አገራችን ላይ እየተመረተ ከቀደም ባሉት ወራቶች ውስጥ 40 ብር ነበር የምንገዛው። ዘይታውን ብንወስድ አገራችን ውስጥ እየተመረተ አለን። ጥሩ ጥሩ ፋብሪካዎች ለምን ስራ ላይ አይውሉ? ኑሮ አሁን በጣም ውድ ነው። በተለይ በዚህ ከጥር ግማሽና ከየካቲት መግቢያ ጀምሮ 13 14 ይሸጥ የነበረ ሳሙና ስታየው የሰባት ብር ጭማሪ ተደርጎ 20 ብር ነው። ያስደነግጥሻል ሁሉም ነገር። ለምሳሌ ነው እሱን ያነሳሁት እንጂ በማኮረኒ ብትሄጂ፣ በፓስታ ብትሄጂ፣ በሁሉም ነገር ኑሯል። በተለይ በዚህ በነጋዴዎች መካከል ያለው በልማቱም በኩል በሲሚንቶውም በምኑም ያለው ሁኔታ ከፍተኛ በህብረተሰቡ ላይ ጫና ነው ያለው። ነጋዴዎች አላስፈላጊ ዋጋ የሚጨምሩትን መንግስት ቁጥጥርና ክትትል ማድረግ አለበት። ህብረተሰቡ ለሚፈለገው ለመንግስት ጥቆማ መስጠት አለበት። ነጋዴዎች የሚሸጡትን ሸቀጣ ሸቀጦች ላይ ህጋዊ በሆነ መልኩ መሸጥ መቻል አለባቸው። ገበያ ላይ እኮ ሁሉ ነገር አልጠፋም። ብሩ ግን እጥፍ እየጨመረ ነው የምታገኙ። ይሄ ማለት ሰው ሰራሽ ችግር መሆኑን የሚያሳይ ስለሆነ ሰው ለህሊናው ሊገዛ ይገባዋል። ህብረተሰቡ ራሱ ችግሩን ቢፈታ ጥሩ ነው። ሁለተኛ መንግስት ደግሞ እንደ ህግ እንዳስተዳደር እንዳመራ ችግሩ ለመፍታት ጥረት ማድረግ ያለበት ብዬ ነው የማምነው። የዋጋ ግሽበት ማን ላይ እንዳነጣጠረ፣ ዝቅተኛ ገቢ ካለው ላይ እንዳነጣጠረ ብዙ የሚጎዳው መሆኑን መንግስት ተረድቶ ይሄንን አነስተኛ ገቢ ያለውን ህዝብ ለመደገፍ መንግስት እያደረገ ያለው እንቅስቃሴ ጥሩ ነው። አሁንም በበለጠ እንዲሰራ እመኛለሁ። ደበቁ የሚባለውን አላየሁም፣ ግን እውነት አድርገውት እንዲሆን ይህንን ይቅርባቸው ያውጡና ለድሃው ሲሆን በነፃ ይሰጣል። የሰው ልጅ ለወንድሙ ለእህቱ በቀረብ በዋጋው እንዴት በተመጣጣኝ ዋጋ እንዲሰጡ ልብ ይስጣቸው እግዚአብሔር ነው የምለው።